በአገሪቱ የተለያዩ ክፍሎች በአማራ ህዝብ ላይ የሚፈጸመውን ዘር ማጥፋት የሚያወግዝ የተቃውሞ ሰልፍ ጥቅምት 18 በአማራ ክልል ከተሞች ጥቅምት 22 ደግሞ በአዲስ አበባ ከተማ ሰልፍ ለማካሄድ ጥሪ አስተላልፎ እንደነበር ይታወሳል። የፓርቲው የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ እንደተናገሩት የተጠራውን ሰልፍ መምራት ስለማንችል ሰልፉ ተሰርዟል ብለዋል። ዛሬ ጠዋት የፓርቲው ስራ አስፈጻሚ ኮሚቴ ስለ ሰልፉ ዝርዝር ጉዳዮች ላይ ምክክር እያደረገ ሳለ በፖሊስ መከበቡንና የፓርቲው አባላት ከቢሮአቸው መውጣትም ሆነ መግባት አለመቻላቸውን አቶ ጣሂር መሐመድ ተናግረዋል። እንቅስቃሴያችንን ለመገደብ ሙከራ ተደርጓል። በዚህ ሁኔታ ሰልፉን መምራት ስለማንችል እንዲቀር ተወስኗል ብለዋል። ዛሬ ጠዋት ስብሰባ ያደረግን ነበር። ከሰዓትም ጋዜጣዊ መግለጫ ለመስጠት ጥሪ አድርገን ነበር። ይሁን እንጂ ቢሮአችን በፖሊስ ተከቧል። መግባትም ሆነ መውጣት አልቻልንም። ጋዜጠኞችም ወደ ቢሮአችን መግባት አልቻሉም ያሉ ሲሆን ቢሮአቸው በአዲስ አበባ ፖሊስ አባላት መከበቡን ተናግረዋል። 5 ሰዓት ከ30 ጀምሮ ተከቧል። ጭምብል የለበሱና በኃይል በታጠቁ ፖሊሶች ነው የተከበብነው። እዚህ ደረጃ የሚያደርስ ነገር ግን እንደሌለ ለፖሊስ አባላቱ ነግረናቸዋል። እነሱ ግን ታዘን ነው ስለሚሉ ምንም ማድረግ አልቻልንም ብለዋል። የክልሉ የኮሙኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነ በማህበራዊ ሚዲያ የተጠራው ሰልፍ ክልሉ እንዲረጋጋ ለማይፈልጉ ኃይሎች ሁከትና ብጥብጥ ለመፍጠር የሚመች ነው ብለው ነበር። አቶ ግዛቸው ችግሩ ሰልፍ በማድረግ ብቻ አይፈታም፣ ሰልፍ መፍትሄ ቢሆን የክልሉ መንግስትም ገዢውን ፓርቲ በማስተባበር ሰልፍ በጠራ ነበር ብለው ነበር። በጉዳዩ ላይ አስተያየታቸውን እንዲሰጡ የጠየቅናቸው የአዲስ አበባ ፖሊስ ህዝብ ግንኙነት ኃላፊ ኮማንደር ፋሲካው ጉዳዩ የሚመለከተው የፌደራል ፖሊስ ነው ብለውናል። ከዚህ ጋር ተያይዞም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ በሰጠው መግለጫ የአማራ ብሔራዊ ንቅናቄ አብን በአማራ ክልል ከተሞችና በአዲስ አበባ ከተማ ዜጎች ድምጻቸውን እንዲያሰሙ ሰላማዊ ሰልፍ መጥራቱ ይታወቃል። መንግስት ይህን ሰላማዊ ሰልፍ ማካሄድ እንደማይችል አስታውቋል። ይህንንም በጥብቅና ወግዛለን ሲል አስታውቋል። በህገ መንግስቱ ላይ በግልጽ እንደተቀመጠው ይህ መብት ፈቃጅና ከልካይ የሌለው መብት ሆኖ ሳለ መንግስት ራሱን ፈቃጅና ከልካይ አድርጎ ይህን በህገ መንግስቱ የተደነገገ መብት መጣሱ አግባብ አይደለም ሲል በመግለጫው አትቷል። አያይዘውም ሰሞኑን ገዢው ፓርቲን በመደገፍ ሰላማዊ ሰልፎች በተከታታይ እየተደረጉ ባለበት ሁኔታ የአማራ ብሔራዊ ንቅናቄ አብን ለሚመለከተው የመንግስት አካል በግልጽ በደብዳቤ ያሳወቀውን ሰላማዊ ሰልፍ መንግስት በሚዲያ ወጥቶ መከልከሉን ማሳወቁን በጥብቅ እናወግዛለን ብለዋል። የአዲስ አበባ ከተማ አስተዳደር የተከራያቸው 560 አውቶቡሶች የግልጽነትና አዋጭነት ጥያቄ እየተነሳባቸው ነው ተባለ። የአዲስ አበባ ከተማ አስተዳደር የከተማዋን የትራንስፖርት ችግር ይፈታሉ በሚል የተከራያቸው 560 አውቶቡሶች ጉዳይ የአዋጭነትና የግልጽነት ጥያቄዎች እየቀረበበት ነው። አስተዳደሩ ግን የከተማዋን የትራንስፖርት ችግር መፍታት ተቀዳሚ አጀንዳው መሆኑን ይገልጻል። አውቶቡሶቹን ተከራይቶ ለከተማዋ የትራንስፖርት አገልግሎት የማዋሉን ነገር አስበው ወደ ተግባር ሊገቡ የነበሩት የቀድሞው የከተማው አስተዳደር ምክትል ከንቲባ ታከለ ኡማ ነበሩ። ሆኖም በወቅቱ ከተለያዩ አካላት ጋር በተደረገ ውይይት አውቶቡስ መከራየቱ አያዋጣም በሚል አስተያየት ስለበዛ እንዲቀር ተደርጎ ነበር። የአሁኗ ምክትል ከንቲባ ወይዘሮ አዳነች አበቤ ግን ከጥቅምት 9 ቀን 2013 ዓ.ም ጀምሮ የአዲስ አበባን የትራንስፖርት ችግር ያላቀቃል በሚል በፍጥነት የአውቶቡስ ኪራይ እቅዱን ተግባራዊ አድርገውታል። የአዲስ አበባ ከተማ አስተዳደር ለተከራያቸው 560 አውቶቡሶች ጨረታ እንዳላወጣ ያመለክታል። የኪራዩ አካሄድ በጨረታ ማለፉ በአንጻሩም ግልጽነትን ሊያመጣ ቢችልም በምን መልኩ አውቶቡሶቹ እንደተመረጡ ግልጽ አይደለም። የአስተዳደሩ ኃላፊዎች ከአውቶቡሶቹ ባለቤቶች ተወካዮች ጋር ውይይት አድርገው ከዚያም እንደ አውቶቡሶቹ ሁኔታ ወርሃዊ የኪራይ ሂሳብ ወጥቶላቸው ከከተማዋ የትራንስፖርት ቢሮ ጋር ውሉን እንደተዋዋሉ ያሰባሰብነው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር የተከራያቸው አውቶቡሶች በብዛት የክፍለ ሀገር መጓጓዣ የነበሩ ናቸው። አሁን በኢትዮጵያ የተለያዩ ክልሎች የጸጥታ ሁኔታ አስተማማኝ ስላልሆነ እንዲሁም በኮሮና ቫይረስ ምክንያት አውቶቡሶቹ የአገልግሎት ገደብም ስላለባቸው በከተማ መሰማራታቸው ለህልውናቸው መቀጠል ደጋፊ እርምጃ መሆኑን የመስተዳደሩ ምንጮቻችን ይነግሩናል። ነገር ግን አውቶቡሶቹን የመከራየቱ ነገር የከተማ አስተዳደሩን ለገንዘብ ብክነት የሚዳርግና መከራየት አስፈላጊ ቢሆን እንኳን ሌሎች የተሻሉ መንገዶች እንደነበሩ በሂደቱ የተሳተፉት የመረጃ ምንጮች ያሰምሩበታል። የከተማ አስተዳደሩ ለ560 አውቶቡሶች ኪራይ በወር 71 ሚሊዮን ብር ያወጣል። እንደተባለው የአውቶቡሶቹ ኪራይ ለ6 ወራት ብቻ የሚቆይ ቢሆን እንኳን የከተማ አስተዳደሩ ለአውቶቡሶቹ ኪራይ ለ6 ወራት 426 ሚሊዮን ብር ወጪ ይጠብቃል። ይህን ያክል መጠን ያለው ገንዘብ ለኪራይ ከማውጣት እስከ 100 የሚደርሱ አውቶቡሶችን መግዛት አይሻልም ነበር ወይ የሚል ጥያቄን አስነስቷል። የከተማ አስተዳደሩ በቢሊዮን በሚቆጠር ገንዘብ 3000 አውቶቡሶችን ለመግዛት እየተዘጋጀ መሆኑን በቅርብ ወራት አስታውቋል። ታዲያ ስለምን ከፍ ያለ ኪራይ ወደሚያወጣ ኪራይ መሄድን እንደመረጠ አሳማኝ ምክንያት አልቀረበም። አስተዳደሩ በጉዳዩ ላይ ሐሳብ እንዲሰጥ ለማግባባት ብንሞክርም ከምክትል ከንቲባዋ በቀር በዚህ ጉዳይ መናገር የሚችል የለም በሚል ምክንያት የተብራራ ምላሽ አላገኘንም። በኪራይ ወደ ስራ ገቡ የተባሉት አውቶቡሶቹ እንደየደረጃቸው በአንበሳ አውቶቡስና በሸገር ባስ ታሪፍ ተሳፋሪዎችን እያስከፈሉ ይሰሩና በኪራይ አገልግሎቱን ስለሰጡ ብቻ ከከተማ አስተዳደሩ እንደየአውቶቡሶቹ ደረጃ ወርሃዊ ኪራይ ይከፈላቸዋል። የከተማ አስተዳደሩ አውቶቡሶቹን በደፈናው ከሚከራይ ይልቅ አውቶቡሶቹ ተሳፋሪዎችን ብናስከፍል ያዋጣናል የሚሉት ዋጋ አቅርበው በሱ ላይ ድርድር ከተደረገ በኋላ የከተማ ትራንስፖርት እንዲሰጡ ቢፈቅድ እንዲሁም በአንበሳ አውቶቡስና በሸገር ባስ ታሪፍ ሰርተው ህጋዊ ማረጋገጫ አቅርበው በመንግስት ታሪፍ በመስራታቸው ያጋጠማቸውን የገቢ ክፍተት ከተማ አስተዳደሩ ይሙላላቸው የሚሉ አማራጮች የቀረቡ ቢሆንም ተቀባይነት አለማግኘቱን ሰምተናል ሲል ዋዜማ ሬዲዮ ዘግቧል። በጠቅላይ ሚኒስትሩ የድጋፍ ሰልፍ ላይ ቦምብ በማፈንዳት የተከሰሱ 5 ግለሰቦች ላይ ፍርድ ተሰጠ። የፌደራል ጠቅላይ አቃቤ ህግ ሰኔ 16 ቀን 2010 ዓ.ም በአዲስ አበባ መስቀል አደባባይ ጠቅላይ ሚኒስትር አብይ አህመድን ለመደገፍ በተደረገው ሰልፍ ላይ የደረሰውን የቦምብ ፍንዳታ ተከትሎ ለጠፋው የ2 ሰዎች ህይወትና በ150 ሰዎች ላይ ለደረሰው ከባድና ቀላል የአካል ጉዳት ተጠያቂ ናቸው ያላቸው 5 ግለሰቦች ላይ ወንጀለኛ መቅጫ ህግና በሽብር ወንጀል አዋጁ ክስ መመስረቱ ይታወሳል። በድርጊቱ ላይ እጃቸው አለበት የተባሉት ተከሳሾቹ ጌቱ ግርማ፣ ብርሃኑ ጁፋር፣ ጥላሁን ጌታቸው፣ ባህሩ ቶላና ደሳለኝ ተስፋዬ ክርክራቸውን በፌደራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስት ጉዳዮች ችሎት ሲያደርጉ ቆይተዋል። የግራ ቀኙን ክርክር ሲመረምር የቆየው ችሎቱ ዛሬ የቅጣት ውሳኔ ለማስተላለፍ ረፋድ ላይ ተሰይሞ ነበር። በዚህም ድርጊቱ የተፈጸመው የሀገሪቱን ጠቅላይ ሚኒስትር ለመግደል መሆኑና በወቅቱ ተገድለው ቢሆን ኖሮ በሀገሪቱ ላይ ሊደርስ የሚችለውን ከፍተኛ የሰላም መደፍረስ እንደ ቅጣት ማክበጃ እንዲወሰድለት አቃቢ ህግ ያቀረበውን ጥያቄ ችሎቱ ከግምት ውስጥ አስገብቷል። በሌላ ጎን ተከሳሾቹም የየራሳቸውን የቅጣት ማቅለያ ለችሎቱ አስገብተዋል። በዚህም መሰረት ከዚህ በፊት የወንጀል ሪከርድ የለብንም እንዲሁም የቤተሰብ አስተዳዳሪነን በማለት የቅጣት ማቅለያ ያስገቡት ጌቱ ግርማና ብርሃኑ ጁፋር በ23 ዓመትና በ22 ዓመት ጽኑ እስራት እንዲቀጡ ችሎቱ ወስኗል። በእለቱ ቦምብ በመወርወር ለ2 ሰዎች ህይወት ማለፍና 150 ሰዎች ላይ የአካል ጉዳት እንዲደርስ የወንጀል ድርጊቱን በቀጥታ ፈጽሟል የተባለው ጥላሁን ጌታቸው ደግሞ ምንም አይነት የቅጣት ማቅለያ ያላቀረበ ሲሆን ችሎቱም የእድሜ ልክ ጽኑ እስራት ወስኖበታል። በእለቱ ሁለተኛውን ቦምብ ቢወረውርም ምንም ጉዳት አላደረሰም የተባለው ባህሩ ቶላ ደግሞ በ17 ዓመት ጽኑ እስራት እንዲቀጣ ችሎት ወስኗል። በመጨረሻም ስለታቀደው የሽብር ዓላማና ወንጀል መረጃው ያለው ለፖሊስ ባለማሳወቅ የወንጀሉ ተባባሪ ሆኗል የተባለው 5ኛ ተከሳሽ ደሳለኝ ተስፋዬ ደግሞ በ5 ዓመት ጽኑ እስራት እንዲቀጣ ተወስኗል። ታራሚዎቹ የችሎቱ የቅጣት ውሳኔ ከተሰማ በኋላ በጭብጨባ የተቀበሉ ቢሆንም የፍርድ አሰጣጡን ግን አግባብ አይደለም፣ ሌብነት ነው በማለት ተቃውሞ ያሰሙ ከችሎቱ ወጥተዋል ሲል